የሀዲያ ዞን ግብርና መምሪያ ምክትል ኃላፊ ና የመምሪያው ተወካይ አቶ ተሻለ ዮሐንስ እንደገለጹት የተቀናጀ ተፋሳስ ልማት ስራ የአንድን አካባቢ ስነ ምህዳር ከመቀየር አንጻር ጉልሚና አለው እንደ ሀገር የተፋሳስ ልማት ስራ ከተጀመረ ወድም በርካታ የሥነ ህይወታዊ ገጽታ ለውጦችን ማየት ተችሏል ያሉት ኃላፊው ባለፉት ጊዜያት በተከናወኑ የአፈርና ውሃ ጥበቃ ስራዎች በዞኑ የታዩ ገጽ በረከቶችንም አውስተዋል በባለፉት ዓመታት የሰራነው ስራችን ያስገኘው ውጤት ከኛ አልፎ አለም የመሰከረልን በመሆኑ በባለፉት አመታት የተተከሉትን ና አዲስ ተከለን ዘርበብዙ ጠቀሜታ ባላቸው የፍራፍሬ የቡና የእንሰትና የመኖች ተከላ ላይ ትኩረት በማድረግ የሚመራ ይሆናል በዘንድሮው የተቀናጀ የተፋሰስ ልማት ስራ ከ78600 ሄክታር በላይ ማሳ በስነ አካላዊና ስነ ህይወታዊ ተግባራት ለማልማት ታቅዶ ወደ ተግባር የተገባበት መሆኑንና ለዚህም 311 ንስ ተፋሰሶችን የመለየት ስራዎች ማሰራታቸውን ገልጸዋል የመጀመሪያውና አሁን ባለንበት ቦታ የሚና አንደኛው የ216 የተቀናጀ የተፋሰስ ልማት ስራችን ሲሆን በዚህም በ 11 ንስ ተፋሰሶች ላይ 78600 ሄክታር በላይ የተለያዩ አፈርና ጥበቃ ስራዎችን የምናለማ ይሆናል አቶ ተሻለ አክለው በሁሉም አካባቢዎች አስፈላጊ ሁሉ ቅድመ ዝግጅት ቀድሞ የተደረገ መሆኑን አመላክተዋል በዞኑ የአንሌሞ ወረዳ አስተዳዳሪ አቶ ጸደቀ ግርማ ዞናዊ የተቀናጀ የተፋሳስ ልማት ስራ ማስጀመሪያ መራህ ግብር በሚካሄድበት የጉናሜ ተፋሳስ መሆነም በወረዳው በሚገኙ ሌሎች አካባቢዎች የእንሰት ልማት ስራ ከምንጊዜም በላይ ትኩረት የሚሰጥበት መሆኑን አመላክተዋል በተያዘው አመት ከምንም በላይ በእንሰት ልማት ላይ ትኩረት የምንሰጥ እንደሆነ እየገለጽኩኝ በወረዳችን ስድስት ቀበላ የተናቋርጦ ከአመት እስከ አመት የሚፈስ ጉራቻና ውየራ ወንዞች ቢኖሩንም ዘመናዊ የመስኖ አውታር ባለመኖሩ የመንግስትን በአመት ሶስት የ ማምረት ስትራቴጂ ለማድረግና በምግብ ራስን ለመቻል ማነቆ ሆኖ ቆይቷል የእንሰት ልማት ስራ እንደ አካባቢው የህብረተሰቡን የምግብ ዋስትና ከማረጋገጥ አልፎም ገበያን በማረጋጋት ጉልህ አስተዋጽኦ እያበረከተ እንደሚገኝ በመጠቆም የሀዲያ ዞን ዋና አስተዳዳሪና የዕለቱ የክብር እንግዳ አቶ አብርሃም መጫ በበኩላቸው የመሬትን ለመነት ስንጠብቅ የሰው ልጅ የመኖር እድሉ እየሰፋ የሚሄድ ስለሆነ መሬትን መንከባከብ የህልውና ጉዳይ ነው ብለዋል የመሬትን ለምነት ስንጠብቅ አፈር እንዳይሸረሸር ስንጠብቅ የውሃ ምንጮቻችንን የሚያጎለብቱ ዛፎችን ስንተክል የሰው ልጅ የመኖር እድሉ እየሰፋ ይሄዳል ማለት ነው የመሬት ጉዳይ መሬትን የመንከባከብ ጉዳይ መሬትን ለሰው ልጆች ምቹ የማድረግ ጉዳይ የሰው ልጅ የመኖሪና ያለመኖር ጉዳይ ነው ስለሆነም የአፈርና ውሃ ጥበቃ ስራም አመት ተጠብቆ የሚከናወን ስራ አለመሆኑን በመገንዘብ እያንዳንዱ አርሶ አደር በዕለት ተዕለት እንቅስቃሴው የተግባሩ አካል ሊያደርግ እንደሚገባ አሳስበዋል በሀገር ደረጃ በክልል ደረጃ በዞን ደረጃ በወረዳ ደረጃ በቀበሌ ደረጃ ህዝባችንን ሁልጊዜ መሬታችንን የምንኖርበትን መሬት ለሰው ልጅ ምቹ እንድናደርግ የምናስታውስበት ነው እንጂ በአመት አንድ ቀን እንዲህ ተሰብስበን አውርተን ዘፍነን የምንሄድበት አይደለም እያንዳንዱ አርሶ አደር እያንዳንዱ ዜጋ በየቀኑ በእለት ተዕለት ኑሮ መሬትን ለሰው ልጆች ምቹ የማድረግ ጉዳይ ለሰው ልጆች የመኖር ህልና ጉዳይ እንደሆነ ለማስታወስ ነው እንጂ ተግባሩ በየቀኑ የሚሰራበት ነው በተቀናጀ የተፋሰስ ልማት ስራ ማብሰሪያ መርሃ ግብር የተሳተፉ አርሶ አደሮችም የአፈርና ውሃ ጥበቃ ስራ ለመፈር በጎርፍ ተጠርጎ እንዳይወሰድ በማድረግ ለአፈር ለምነት ጉልህ አስተዋጽኦ እያበረከተላቸው እንደሚገኝ ጠቁመው ስራው እስኪጠናቀቅ በትጋት ለመስራት ዝግጁ መሆናቸውን ተናግረዋል